מה המטרות של הערב הזה? רצינו להעניק שתי מלגות מאוד מיוחדות לתלמידים מהפרויקט לקהילה אתיופית שמתקיים בקונסרבטוריון מזה 10 שנים. ነበር ምሽቱ ዛሬ ደስ አው መቼ ነው ሙዚቃ መሰረው መጫወት የጀመርሽው አላውቅም ስድስት ስቶር ጥሩ ነው ትዝናኝበታለሽ እንዴት ነው አው ደና አው ክቡር አምባሳደር እንዴት አዩት ምሽቱን ዛሬ? ቆንጆ ነው። ያው እነዚህ ወጣቶች ወጣት ኢትዮጵያ እስራኤላውያን ሌሎችም እስራኤላውያን ያው ወንዶችና ሴቶች በጣም በተደጋጋሚ አይቻቸዋለሁ። ታስታውሱ እንደሆነ አምናም ውጭ ጉዳይ ሚኒስትራችን ዶክተር ቴድሮስ የመጡ ጊዜ አይተናቸው ነበር። ከዛ በፊትም አንዱ ለተቻቸዋለሁ። አንድ ጊዜ ደግሞ የኛ በህራይ ባል ሜ 28 ሲከበር ቴላቪቭ ወስደናቸው ተጫውተው ነበርና በየጊዜው ችሎታቸው እየተሻሻለ የምትመለከቱት በጣም ረቂቅ የሆነ ሙዚቃ ነው የሚጫወቱት። ያው ይሄ የኩዊን ሼባ ፋውንዴሽን የሚባለው ድርጅት በቸሪል ሃርፐን የሚመራው እና በእሳቸው የተመሰረተው ድርጅት ነው ሰፖርት የሚያረጋቸው ስኮላርሺፕ የሰጣቸው። አሁን እንደምንሰማ ያለነው አሁን ይሄ አብርሃም የሚባለው ልጅ ወደ ዓለም አቀፍ ውድድር ሁሉ ድረስ እንደሚሄድ ነው። ያኛው ክላርኔት ተጫውቶ የነበረው ሰሞኑን ለንደን ተጫውቶ እንደመጣ ነው። ሰዎች እድል ከተሰጣቸው ለለውጥ ለመሻሻል ሰፊ በር አለ ማለት ነውና በጣም ተስፋ የሚሰጥ ነው። የኛ ወጣቶች የኛ ልጆች በርትተን ከደገፍናቸው በርትተን ካገዝናቸው ሌሎች ያደረሱበት ደረጃ የማይደርሱበት ምንም ምክንያት የለም። እነዚህን ወጣቶች ከ20 አመት በኋላ 20 አመት አይደለም ከ10 እና ከ7 አመት በኋላ ትልቅ ቦታ ነው የምታገኛቸው።